የኢትዮጵያ አግብርና ባለስልጣን 12ኛውን አገር አቀፍ የዘር ጥራት ቁጥጥር የጋራ የምክክር መድረክ በሐዋሳ ከተማ አካሂዷል። መድረኩ የዘር ጥራት ቁጥጥር ስርዓት በሀገር አቀፍ ደረጃ ወጥና ተመጣጣኝ እንዲሆን ከማድረግ ባሻገር ክልሎች ልምድ እንዲለዋወጡ ያለመ መሆኑን ተጠቁሟል። የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ባለስልጣን መስሪያ ቤቱ ከተቋቋመ ጥቂት ጊዜ ብቻ ቢሆንም ውጤታማ ስራ መሰራቱን ተናግረዋል። ዘር የግብርና ሴክተሩ መሰረት ነው። ዘር ከሌለ ግብርና የሚባል ነገር የለም። ዘር መኖሩ ብቻ ግን በቂ አይደለም። ጥራት ያለው ምርታማ የሆነ ዘር መኖር አለበት። ይሄም በላቦራቶሪና በመስክ ግምገማ አረጋግጠን ነው ለአምራቹ እንዲሰራጭ እናደርገው እንጂ እና በሁለተኛ ደረጃ የኢትዮጵያ ግብርና ባለስልጣን ወደ ውጭ ሀገር የሚላኩ ሁሉንም የግብርና ምርቶች ጥራትና ደህንነት ይቆጣጠራል። ከውጭ ሀገር የሚገቡትም ጥራትና ደህንነት ይቆጣጠራል። ይሄ ማህበረሰባችንም በበሽታ እንዳይጠቃ ለማድረግ የማህበረሰቡንም ሴፍቲ ለመጠበቅ የተቋቋመ ተቋም ነው። በአሁኑ ሰዓት መንግስት በግብርናው ዘርፍ ትኩረት ሰጥቶ እየሰራ ቢሆንም በተጠቃሚው ማህበረሰብ ዘንድ የዘር ጥራትና የአቅርቦት ችግር በተደጋጋሚ ይነሳል። ይህን ችግር ለመቅረፍ ስራዎች እየተሰሩ መሆናቸውን የገለጹት የባለስልጣን መስሪያ ቤቱ የእጽዋትና ሬጉላቶሪ ዘርፍ ምክትል ዋና ዳይሬክተርና በተባበሩት መንግስታት ድርጅት IPPC ኢንተርናሽናል ፎካል ፐርሰንና የናሽናል ፕሮቴክሽን ኦርጋናይዜሽን ኃላፊ አቶ ወንዳለ ሀብታሙ ናቸው። እኛ ዘር አንደኛ ኳሊቲ ዘር በማምረት ሁለተኛ ዘር ከበሽታና ከማንኛውም ተባይ የተጠበቀ እንዲሆን በማድረግ በሶስተኛ ደግሞ ዘሩ ምርታማ የሆነ የሲድ ናሽናል ሲድ ቫራይቲ ሪሊስ ኮሚቴ አለ በኢትዮጵያ ደረጃ በሀገር አቀፍ ደረጃ። እሱ ደግሞ ምርምር ግብርናንና የእኛን ኤክስቴንሽን ሲስተሙን የያዘ ነው። ያ የሚለቃቸውን ዘሮች በተገቢ ሁኔታ ለአርሶ አደሩ ተደራሽም እንደሆኑ ኢቭን ወደ ውጭ ኤክስፖርትም ለማድረግ ጭምር እየተሰራ ነው። ቴምፕሬት ዞን ኢኮሎጂ አለን፣ የትሮፒካል ዞን ኢኮሎጂ አለን፣ የሎውላንድ ኢኮሎጂ አለን። በዚህ ሁሉ ዘር አምርተን ለዓለም ገበያ ማቅረብም ለአርሶ አደሮቻችን ማቅረብ የሚያስችል ነው። እንግዲህ ይሄ ከግብርና ጋር ከኤክስቴንሽን ሲስተሙ ጋር ከፕራይቬት ሴክተሩ ጋር እና እንዲሁም ደግሞ ከሬጉላቶሪ ቦዲው ጋር ተቀናጅተን ከሰራን ምናልባት ኢትዮጵያ ዘርን በማቅረብ ልክ ቡና እንደ ማቅረብ ወይንም ደግሞ የቁም እንስሳት አቅርበን በዓለም ገበያ እንደምንጠቀመው ዘርም አንድ የገቢ ምንጭ ሊሆንበት የሚችልበት ሁኔታ ነው ያለው። በአሁኑ ሰዓት ኢትዮጵያ ጥራት ያለው ምርት ኤክስፖርት በማድረግ ተጠቃሚነቷ እየጨመረ መምጣቱንም አቶ እንዳለ ተናግረዋል። አሁን ባለው ሁኔታ ኢትዮጵያ እንግዲህ ኤክስፖርትን በተመለከተ በጥሩ ሁኔታ አሁን እየሰራች ነው። ለምሳሌ ኤክስፖርት አቅሞቻችን በግብርናው ዘርፍ ይታወቃሉ። አንደኛው የአበባ ምርት ነው። የኢትዮጵያ የአበባ ምርት ከኢኳዶር ከኔዘርላንድና ከኬንያ ቀጥሎ በአራተኝነት ነው የሚገኘው። በአፍሪካ ደግሞ በሁለተኛ ደረጃ ነው። ከዛ ውጪ እንደ ቦሎቄ፣ ሰሊጥ፣ የቅባት እህሎች፣ የጥራጥሬ ሰብሎች እንደዚሁ ይሄዳሉ። ከዛ የቁም እንስሳትና የእንስሳት ውጤቶችም እንደዚሁ ወደ ተለያዩ ሀገሮች እንልካለን። ከጊዜ ወደ ጊዜ ኤክስፖርታችንን የሚያሳድጉ ስትራቴጂ ነው እየተጠቀምን ያለ ነው። አጠቃላይ የዓለም የንግድ ሲስተም ጋር ኮኔክትድ የሆነ ትረሰብል የሆነ ሲስተም ነው እየፈጠርን ያለ ነው። ከየክልሉ የመጡ የመድረኩ ተሳታፊዎችም የጋራ መድረኩ ልምድ ለመለዋወጥ የሚያግዛቸው መሆኑን ገልጸው ኢትዮጵያ አሁን ካለችበት ደረጃ በተሻለ በግብርና ምርት ተጠቃሚ ለማድረግ የዘር ጥራት እንዲጠበቅ ከማድረግ አኳያ በየአካባቢያቸው በትኩረት እንደሚሰሩ ገልጸዋል። የዚችን አገር የምግብ ዋስትናን እንደ አገርም በቤተሰብ ደረጃም ማረጋገጥ የሚቻለው ከድህነት መውጣት የሚቻለው ጥራት ያለውን የግብርና ግብዓትን ለአርሶና ለአርብቶ አደሮቻችን በማድረስ የምርትና ምርታማነትን የማሳደግ ተግባር ነው በዋናነት እየሰራን ያለ ነው። ስለዚህ አርሶ አደሮቻችን ጋር የሚደርሰው ዘር ጥራቱን የጠበቀ እንዲሆን ጥረት እየተደረገ ነው የሚል ነገር አለኝ። ከክልል ወደ ክልል የሚዘዋወሩ ግብዓቶች ግብርና ጥራትና ቁጥጥር ተቋማት አረጋግጠው የሚያልፈው ሰርቲፊኬሽን ወይ የምስክር ወረቀት ሲኖር ብቻ ነው ወደ ክልሎች መግባት የሚችሉት። ይህንን ደግሞ ከክልሎች ጋር ልምዳችንን እየተለዋወጥን እያንዳንዳችን ኃላፊነትን ወስደን ጥራት የማስጠበቅ እና ሕጋዊ ዘር በተገቢው መንገድ ለአርሶ አደሩ የሚደርስበትን ስርዓት እንፈጥራለን። እኛ አሁን በአጠቃላይ በሀገሪቷ ከሚቀርበው ዘር 75% ማለት በሚችል መልኩ ከኦሮሚያ ነው የሚመጣው። ይህንን ዘር በጥራት ተመርቶ ለአገሪቷም ሆነ ለክልሉ እንዲደርስ የማድረግ ስራ የዚህ የባለስልጣኑ ኃላፊነት ነው። ምርቱ የጨመረውን ያህል የዘር ጥራቱ ላይም ለውጥ አምጥተንበታል። በተሻሻለ ሁኔታ ላይ ነው ያለው።